ስሜ ሽመልስ ተሾመ ይባላለሁ። በሶዶ ወረዳ አዳዘር ቀበሌ ግብርና ጽፈት ቤት የእርባታ ባለሙያ ነኝ። አሁን የማሳያችሁ በአዳዘር ቀበሌ በላይኛው ገልደሙ ልማት ቡድን ሞዴል አርሶ አደር አቶ ጨመረ አለሙ በሚባል አርሶ አደር ደረጃ ብዙም በወረዳውም ደረጃ እንደ ቀበሌያችንም ያልተስፋፋ የዶሮ ልማት ስራን እናሳያችኋለን። በዚህ በዶሮ ልማት ስራ ላይ የእንቁላል ምርትና የአመጋገብ ያጠባበቅ የቤት አያያዝ አጠቃላይ ንጽህና ሁኔታውን እዛው እንከታተላለን። ይህ ስራ በአርሶ አደራችን ደረጃ በተበታተነ መልኩ አንድ ሁለት ዶሮ በመግዛትና በማርባት የሚሰራ ቢሆንም በዚህ አርሶ አደር ደረጃ ግን በሰፊው በማርባት ቤት የምግብ ፍጆታ አልፎ እስከ ገበያ ድረስ በማቅረብ በኢኮኖሚ ደረጃ ሰፊ ለውጥ ያመጣ መሆኑን ጭምር አስጎበኛችኋለሁ። ቀጥታ አሁን ከዚህ ተነስተን ወደ ላይኛው ገለሙ አቶ ጨመረ አለሙ አርሶ አደር ቤት እንሄዳለን ማለት ነው። ተከታተሉ። እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? እንዴት ቆያችሁ? እንደ ወረዳችን ከዚህ ከዶሮ ሀብት ልማት ጋር ተያይዞ ትንሽ ሰፋ ያለ ነገር ባይሆንም እንደ ቀበሌያችን ደግሞ በእናንተ ደረጃ እየተሰሩ ያሉ ስራዎች እንደ ወረዳ ማስተማሪያ ስለሚሆን እንደ ቀበሌያችን ለሌላው አርሶ አደር በሰፊው ለማስተማር ስለሚጠቅመን በእናንተ ደረጃ ያለው ጥሩ ነገር ሆኖ ስላገኘ ነው ይህንን ለሌላው ለማስተማር ነው የመጣ ነው እና ለማስተማር ፈቃደኛ ናችሁ? ሽሜ እንኳን ደህና መጣ። አሁን እንዳልከው የእኛ እየሰራ ነው ያለነው ስራ ለቀጣይ ለአርሶ አደሮች ግንዛቤ አስጨብጠን ለወደፊት ለውጥ የሚያስገኝ ነገር ስለሆነ ትምህርት ለመስጠት ዝግጁ ነን። ለለው አርሶ አደር ለማስተማር በጠየቋችሁ መሰረት ፈቃደኛ በመሆናችሁ በጣም አመሰግናለሁ። ከዚህ በመቀጠል ከዚህ በፊት እነዚህ ዶሮዎች አሁን ያሉት ዶሮዎች ሳትገዙ ወይም ሳታረቡ በፊት ከዛ በፊት የነበረው የአረባብ ዘዴያችሁ ከዶሮ ጋር ተያይዞ ምን ይመስል ነበረ? አሁንስ ምን ልዩነት አለው የሚለው ነገር እስኪ አብራሩልኝ። ይጀራራው ወይ መንገደኛ ነው በሰላው ወንበጋንዳ ያድገሙ ናውሪ ይጋለጥሙ ያው ይጀራራ በመጠን በላይ ለውጥ ነው ጥቅም አገኘ ነበር። ይፍቲ መንገደኛ ነው በሰላው ወንበጋንዳ አንቆም ያድገሙ ናውሪ ይጋለጥሙ እክልና በላነንጎ እንዳገኘ ነገርን የሚገኝ ግን ያው ለውጥ አገኘ። አሁን ባለቤቴ እንዳለችው በባህላዊ መንገድ በነጠብከምበት ሰዓት ዶሮዎች በውስን ነበሩ። በዛን ሰዓት ሰፋ ያለም ለማርባት ምቹ ሁኔታም አልነበረም። እንቁላላቸውም ለመሰብሰብ ምግብ ለመስጠት ከልዩ ልዩ አውሬዎችም ለመከላከል በጣም አስቸጋሪ የሆነበት ሰዓት ነበር። የእንቁላል ምርት ካሁኑ ስናመጣጥረው በፍጹም ያልተመጣጠነበት ሂደት ነው ያለውና አሁን ወደ ዘመናዊ ስንቀይር ያለነው ለውጥ ያየነው ለውጥ በጣም በከፍተኛ ሁኔታ የማይመጣጠን ነው። ከፊት ከባህላዊ መንገድ ከምናረባውና አሁን ከዘመናዊ በምናረባው ስናነጻጽረው በጣም የተለየ መሆኑን ነው የተገነዘብነው። እሺ፣ አመሰግናለሁ አቶ ጨመረና ወይዘሮ ቦጋለች። ከዚህ በፊት የነበረው ባህላዊ የነበረው የአረባብ ዘዴ ከዶሮ ጋር ተያይዞ ነግራቸውኛል። አሁን ወደ ዘመናዊ የዶሮ አረባብ ዘዴ መጥታችኋል። ወደ ዘመናዊ የዶሮ አረባብ ዘዴ እንድትመጡ ያደረጋችሁ ምክንያት ምን ነበረ? ከምን ተነሳችሁ? እንዴት ለዚህ ደረጃ እንዴት ደረሳችሁ? እናም ከዚህ ከዘመናዊ ዶሮ አረባብ ዘዴ ጋር ተያይዞ እንዴት ነው ያረባችሁ ያላችሁት? ምን ተጠቀማችሁበት? አሁን ያለው ነባራዊ ሁኔታ ምን ይመስላል? ከባለፈው ጋር ከድሮ ጋር ስታነጻጽሩት ምንድን ነው ልዩነቱ የሚለው ነገር ጭምር እስኪ አብራሩልኝ። ባዊ ባትመርሙና የትምህርት ተጠቃሚ ኮንነም የድሮዬ መንገደኛ ነም ናውር የሚጋለጥሙን በሰለሙ በገንዳ ያድግሙን አራስን ክነም እኮ ንቀበጠሙን አንቆይ ተጠቃሚም ባልኮን እነዚህ ማይል አራስን ክነም እየቀበጥነነን ነበር። ግን አሁን በቀበሌ ባለሙያ ተማርነ
ለውጥ አገኘንም ባሁን ጀራር ፊፍቲት ይገኛኝ። አሁን ባለቤቴ እንዳለችው በባላዊ መንገድ በሚንጠቀምበት ሰዓት ብዙ ገቢ በፍጹም ባላገኘንም ነበር። እንቁላልም ምርት ቢሆን ዝም ብሎ ፍት ወይም ዝም ብሎ ከለላ መንገድ ሳይሆን በዝም ብሎ በልቅ ነበር እርባታ ምናካሄደው። እንቁላል በጣሉበት ምንም የደረሱበት እንቁላሉ ተውና ራሳቸው የደረሱበት የማናውቅበት ሂደት ነበር የምናየው። ከዛ ስንል የባለሙያዎች ድጋፍ በመቀበል በቀበሌ ላይ ያሉ ባለሙያዎችን ድጋፍ አድርገውልን የምክር አገልግሎት እየሰጡን ሲመጡ ወደ ዘመናዊነት ለመቀየር አቀድን። ስናቅድ ደግሞ ብር ቆጥበን ወደ የዶሮ ቤት በቅድሚያ ሰርተን ወደ ዘመናዊ ዶሮዎች እርባታ ውስጥ ልንገባ ችለናል። ያም የገባንበት ምክንያት ያው በፊት እንደገለጽኩት በቃ ምንም ውጤታማ ያልሆነ ነገር ነው። በፊት በልማዳዊ በባህላዊ መንገድ በምናረባበት ሰዓት በፍጹም ውጤታማ የሚያደርግ አካሄድ አልነበረም። በአሁኑ ሂደት በቃ ያ ቁጠባ አድርገን ቤት ሰራን። ከዛ ቤት ሰርተን ዶሮዎች ልናስገባ ቻለን። ከዛ ውጤቱ ስናየው በጣም በከፍተኛ ሁኔታ ለሁሉም አርአያ የሚሆን ነገር ነው። ስናየው በጣም ውጤት የሚያስገኝ ብዙ ወጪም የማያስወጣ ብዙ የስራ ፍጆታ ጉልበት የማይፈጅ ስራ መሆኑን እየተገነዘብን ነው ያለ ነው። በጣም ውጤታማ የሚያደርግ ስራ ነው። ጥሩ ገልጻችሁልኛል። ቀደም ሲል የነበረው የባህላዊ ወይም ልማዳዊ የዶሮ አረባብ ዘዴና አሁን ወደ ዘመናዊነት ወይም እንደ ተሻሻለው የዶሮ አረባብ ዘዴ የመጣችሁበት አይነት ነግራችሁኛል። ይህንን ስታደርጉ መነሻ የሆናችሁ ነገር ምን እንደሆነም በቁጠባ መልክ እንደጀመራችሁ ገልጻችሁልኛል። ከዛ ባለፈ መቼ እንደጀመራችሁና በስንት ዶሮ እንደጀመራችሁ ይህንን ገለጻ ብታደርጉልን። እሺ፣ አሁን ወደ ዘመናዊ መንገድ የዶሮ እርባታ ስንሄድ አጠቃላይ አዋጭነቱ ጠቀሜታው በደንብ ተገንዝበን በመጀመሪያ ጊዜ ቁጠባ አድርገን 10 ዶሮዎች ልናስገባ ችለናል። የ10 ዶሮዎች ውጤት እያየን ከዛ በኋላ ደግሞ የእንቁላል ምርታቸው እየሸጥን ሌላም የቁጠባ ያደረግነው ገንዘብ አንድ ላይ በማጣመር ወደ 34 ዶሮ የገባንበት ሂደት ነው ያለው። አሁን በአሁኑ ሰዓት በቃ ያ ዶሮዎች በሙሉ 34 እንቁላል ይጥላሉ። እንቁላል የጣሉት እንቁላል እየሸጥን ምጥን መኖ ገዝተን እየቀለብናቸው ከዛ የተረፈው ደግሞ ለቤት በስርዓተ ምግብ ዘንድ ጥሩ ልጆቻችን እየተመገቡ ያሉበት ሂደት ነው ያለው። ከዛ የተረፈው ደግሞ ልዩ ልዩ የቤት ፍጆታዎች የሸፈንበት ሂደት ነው እና በአሁኑ ሰዓት በጣም አዋጭ መሆኑን ተገንዝበን በጣም ለሌሎችም አርሶ አደሮች በጥሩ ሁኔታ ጠቀሜታውን የተገናኘበት ቦታ ጥሩ ትምህርት እየሰጠናቸው ነው ያለን። አመሰግናለሁ አቶ ጨመረና ወይዘሮ ቦጋለች፣ ጥሩ ገለጻ ነው ያደረጋችሁልኝ። ቀደም ሲል የነበረው የባህላዊ የዶሮ አረባብ ዘዴ እንደሚታወቀው በተለያዩ አውሬዎች የመበላት እንቁላላቸው በተለያዩ ቦታዎች በመጣል የተለያዩ አውሬዎች በመብላት የሚጥሉትንም የማይጥሉትንም መለየት አለመቻል፣ የምግብ ስርዓታቸውንም አለማወቅ፣ ያው ጠዋት ይወጣሉ፣ ማታ ይገባሉ፣ የትኛው እንደገባም የትኛው እንደቀረም አይታወቅምና በዶሮ አረባብ ዘዴ ምን ያክል ለውጥ አምጥቻለሁ ብሎ ለመገመትም ለማሰብም ምቹ አይደለም። ስለዚህ ባህላዊ አረባብ ዘዴ ከፍተኛ ችግር ያለበት ነው። ከበሽታ መተላለፍ ጋር ተያይዞ ከአንደኛው ዶሮ ከጎረቤት ዶሮ ከአንደኛው ይገናኛሉ፣ ከዛም በሽታ ይዞ ወደ ቤት ሊመጣ ይችላል። እነዚህ የአረባብ ዘዴዎች በጣም ኋላ ቀር ከመሆናቸው የተነሳ በዚህ እንደዚህ አይነት የአረባብ ዘዴ እንደ ቀበሌያችን በአብዛኛው ደረጃ ላይ ይገኛልና ይህንን ወደ ዘመናዊነት ወይም ደግሞ ወደ እናንተ በፓኬጅ ደረጃ
አርሶ አደሩ የሚጠቀምበት አግባብ የእናንተን ተሞክሮ ወስዶ በሰፊው እንደሚሰራ እንተማመናለን። ዘመናዊ የዶሮ አረባብ ዘዴ ከባህላዊው የዶሮ አረባብ ዘዴ ጋር ሲነጻጸር አንደኛ ይሄ ዘመናዊ የዶሮ አረባብ ዘዴ ለቁጥጥር ለአያያዝ ምቹ ነው። ከሌሎች ዶሮዎች ጋር አይገናኙ በተከለለ ቦታ ነው ያሉት። ለአመጋገብ ስርዓት የተሻለ ነው። ለቤት ለጽህና ለአያያዝ የተሻለ ነው። ከበሽታ ስርጭት ጋር መቆጣጠር ጋር ተያይዞ የተሻለ ነው። ስለዚህ ሙሉ የማኔጅመንት ወይም የቁጥጥር ስራው የተሻለ ነው። ከዚህ ከምርታቸው አሰባሰብ ጋር ተያይዞም ቅድም እንዳላችሁት በተለያዩ ቦታ ላይ እንቁላል የሚጥሉትን በአንድ ቦታ የራሳቸው ቦታ ሆኖላቸው እዛው ላይ እንቁላላቸውን በየሰዓቱ የሚጥሉበት ሁኔታ ነው የሚኖረው ማለት ነው። በዚህም ከዛኛው በሰፊው የተሻለ ልዩነት እንዳለው ነው። ስለ ዶሮዎቹ ሰፊ ነገር ተነጋግረናል። አሁን የእናንተ ዶሮዎች ያሉበት ሁኔታ ያያዝ ሁኔታውን ምን እንደሚመስል ወደ ዶሮዎቹ ሄደን መጎብኘት ማየት እንችላለን አይደል? አዎ ሽሜ፣ አሁን እንዳልከው እንክብካቤያቸው እንዴት እንደሆነ ወደ ቤታቸው ሄደን ማየት እንችላለን። አመሰግናለሁ። ወደዚህ መጥተናል። መቼም አሁን ስንገባ ማንኛውም ሰው ምግብ የሚሆን ውሃ የሚሰጣቸው ሰው በኬሚካል እግሩ ረግጦ ነው የሚገባው። አሁን እኛ ወደ ውስጥ ስንገባ ሁላችንም ኬሚካል ረግጠን መግባት ይገባናል ማለት ነው። በሽታ ይዘን የምንመጣው በሽታ ለመከላከል ማለት ነው። ለዶሮዎቹ ደህንነት የኬሚካል ረግጠን መግባት አለብን ማለት ነው። ከላም ለላፋያ መካዳብን እናንተ በዋይን ዚ ገሃነም እዚህ መግብ ከነም ማዳራ ያነም እዚት መዝናን ያነም እዚት ለጥነት ከነም ለጥብኡ ይጋሃነም በስራህ ነው መግብ ከነም በስራህ ነው ተጠቃሚ ሆነ። እሺ፣ አሁን ወደዚህ መጥተናል። አሁን እንደምታዩት ይኸው ቤታቸው 3 በ3 የተሰራ ይኸው እንደምታዩት ያለ ነው። ይሄ ሽቦ ዙሪያው የታጠረው መዋያቸው ነው። ውስጥ ሁለተኛው አጥር ደግሞ ለአውሬ የተወሰነ ለአውሬ መከላከያ የታጠረ አጥር ነው። ይሄ መጠጫው ነው፣ መጠጫቸው ነው። ያ ሁለት መመገቢያ ያለ ከውስጥ። አሁን ንጽህናቸው በጥሩ ሁኔታ እንጠብቃቸዋለን። ያ ጭድ የተነሰነሰው ለመጥረግ ለማጽዳት እንደሚመች ብለን ነው ጭድ ጉዝጓዝ የተደረገላቸው። እንደምታዩት በቃ እንቁላል መጣያም ከውስጥ በካርቱን ለየብቻቸው የተሰራበት ሂደት ነው ያለው። አዎ ይሄ ይመስላል። እሺ፣ ጥሩ እንደገለጻችሁልኝ እዚህ ጋር መጥተናል። እዚህ ጋር ብዙ ነገሮች እያየን ነው። ማያቸውንም ያሳይታችሁናል። ይህ ማደሪያቸው ነው። ጥሩ ነው። ከዚህ ጋር ተያይዞ ተጨማሪ የሚያደርግላችሁ ይሄኛውን ማያ በቫይረስ የተሰራበት አግባብ አንደኛ ንፋስ ወይም አየር እንዲያገኙና የተለያዩ አውሬዎች ወደ ውስጥ እንዳይገቡ የሚጠቅም ነው። የፀሐይ ብርሃን በአግባቡ ወደ ቤት እንዲገባና ቦታቸውን ማያቸውንም የፀሐይ ብርሃን እንዲያገኝ ያደርጋል። ከዚህ ጉዝጓዝ ያደረጋችሁት ነገር ጥሩ ነው። አንደኛ ከዚህ ከጽዳት ጋር ተያይዞ ቁሳቸው መሬት እንዳይዝ ወዲያውኑ መጥረግ ወይም ማጽዳት የሚቻልበት ሁኔታ ይፈጥራል ማለት ነው። ከዛ ባለፈ ያንን የተደረጋችሁት ወይም ደግሞ የሰበሰባችሁትን ቆሻሻ ለከብቶች ምግብነት መዋል የሚችልበት ሁኔታም እንዳለ ነው። ለኮምፖስትነት፣ ለማሳ፣ ለሰብል መዋል የሚችልበት ሁኔታ እንዳለ ነው። ከዛ ባለፈ ከዚህ ከምግባቸው ጋራ ከአመጋገባቸው ጋር ተያይዞ ሰዓታቸውን ጠብቀው እንደሚመግቡ ነው እንትን የምትሉት። እንዳጠቃላይ ውስጥ ላይ ያለው የቤቱ አያያዝ ንጽህናው ጥሩ ነው። ይሄ ንፋስ ማስገቢያው አየር ማስገቢያ ነው። ጥሩ ሰርታችሁታል። በጣም አሪፍ የተሰራበት ሁኔታ ነው ያለው። መዝጊያ አለው። ይሄ የሚቆለፍ ነው የሚሆነው። መውጫው በጣም ጥሩ የሆነ ነው የተሰራው። ፀሐይ በአስፈላጊነት ሁኔታ ወደ ውስጥ ገብቶ ፍሳሽ ነገር ካለ ማድረቅ የሚችልበት ሁኔታ እንዳለ ነው የሚያሳየው። በጣም አሪፍ አድርጋችሁ ሰርታችሁታል። ከዚህ ከመኖ አመጋገባችሁ ጋር ተያይዞ መኖ ላይ እነዚህ እንግዲህ አጠቃላይ የእንቁላል ጣይ ዶሮዎች ናቸውና
ምንድን ነው የምትመግቧቸው? ከቤት ያለ የጥራጥሬ ሌሎች የአዝእርት ሰብሎች ወይም እህሎች ናቸው ወይስ የፋብሪካ ውጤቶች የሆኑ ምጥን መኖ ነው? ምንድን ነው የምትመግቧቸው የሚለውን ነገር ይህንን ገለጻ ብታደርጉልን። አይ መጀመሪያ ዛኛ ተነሳንጎል መጀመሪያ ሳይወጣም ቀደም ብርህ ነው ማጠዳው የወጣውን ብር ከፍት ለሙ በበሪ ታለልን ድረስ ግህን ነው ማጠዳው ግህንን ታጠዳፈ ሆነ ወንሆና በሰዓታው ቁርስ ነው መበው ወንኑ ነው በል ክትለኛ በሰዓት በእኔ ሶስት ጊዜ ነው አባ ገሃነ መበውን ብስወንጅ አጠፍኩ ይገሃነ መበው ብስወንጅ አጠፍኩ ይገሃነ መበው በካፈለ ቁርስ ነው መበው መንጠቀም ተስረን ጀመርነ መኑ እንጠቀም። እሺ አሁን ባለቤቴ እንዳለችው ይሄ ዶሮዎች ከገቡበት ጊዜ ጀምሮ የፋብሪካ መኑ ነው የምንጠቀመው። ያው አጠቃቀሙ ደግሞ በቀን 3 ጊዜ ነው የምንሰጣቸው። ጧት 100 ግራም ነው ባንዴ የምንሰጣቸው። በባህላዊ መንገድ ደግሞ ግራም ስለሌለን በጆክ ነው የምንለካው። አንድ ጆክ ተኩል ባንዴ እንሰጣቸዋለን። ጧት አንድ ጆክ ተኩል፣ ምሳ አንድ ጆክ ተኩል፣ ያው ሶስተኛ ጊዜ ደግሞ አንድ ተኩል፣ አራት ተኩል ይመጣል ማለት ነው። በቀን ይመገባሉ። ያው እሷም እንዳለችው ወይ የመጠጫ እቃው በየቀኑ ጽዳት ተደርጎ በቀን ውሃ አይቆረጥባቸውም። በደንብ ነው የምንሰጣቸው። ያው ውዝዋዝ ደግሞ ለእንትን ለኩሳቸው በቶሎ ለመጥረቅ ምቹ እንዲሆን ይሄ ሁሌም ንጹህ ጭድ አድርገን ጉዝጓዝ እናደርግላቸዋለን። ከዛ ያ ጉዝጓዝ ተጠርጎ ወይም ለኮምፖስት አንዳንዴ ደግሞ ለእንትንም ያገለግላል፣ ለመኖነት ያገለግላል የሚል ምክር በባለሙያ ዘንድ ስለተነገረን የመሰብሰብ ስራ የጀመርንበት ሂደት ነው ያለው። ያው በቃ ይሄ የፋብሪካ መኖ የምንጠቀምበት ምክንያት ጥሩ ውጤት እንዲያመጡ በማለት ነው። በፊት ከባህላዊ በምንጠቀምበት ሰዓት ዝም ብሎ ጥሬዎች እየለቀሙ በሚሄዱበት ጊዜ በቃ የእንቁላል ምርታቸው በጣም አናሳ ነበር። በአሁኑ ሰዓት ይሄ ፋብሪካ መኖ ከገቡበት ጊዜ ጀምሮ ስንጠቀም ለውጡ በጣም ያየንበት ሂደት ነው። ብዙ ምርት ሁላቸውም የሚጥሉበት ሂደት ነው ያየ ነው። አሁን በዛ ሂደት በቃ መኖ ትርጉም እንዳለውና ጠቀሜታ እንዳለው ተገንዝበዋል። እሺ ጥሩ ነው። እንደገለጻችሁልኝ ከአመጋገቡም ከምንም ጋር ተያይዞ ያለው ነገር ነግራችሁኛል። ቅድም እንደገለጻችሁት ከአስር ዶሮ ነው የጀመራችሁት፣ አሁን ወደ 34 ደርሳችኋል። ከዚህ በኋላስ ለማስፋት ምን አስባችኋል? በዚህ ልክ ነው ወይስ ከዚህ የበለጠ አስፍታችሁ ሰፋ ያለ ነገር ከዶሮ ሀብት ጋር ተያይዞ ትሰራላችሁ? እንዴት ነው የሚለው ነገር ልጠየቃችሁ ፈልጌ ነው። አሁን በአስር ዶሮዎች ነው የጀመርነው እርባታ ማለት ነው። ከአስር ወደ 20 ከ20 ወደ 34 እያሰፋን የመጣንበት ሂደት ነው ያለው። አሁን የዶሮዎች እርባታ ከጀመርንበት ጊዜ ወዲህ ጥቅማቸው በጣም የተገነዘብናቸው ሁኔታዎች አሉ። በጣም የጉልበት ብዙ ጉልበት የማይጨርስ ስራቸው፣ ወጪያቸው በራሳቸው ሸፍነው ለሌላ ፍጆታ የሚውሉበት ብዙ ጠቀሜታ ያላቸው መሆኑን ተገንዝበናል። ለቀጣይ ደግሞ ያለኝ እንትን በስፋት ለመስራትና ሰፋ አድርጌ ከዚህ በበለጠ መልኩ ቤቱ ሰፋ አድርጌ ሰርቼ ለወደፊት በሰፊ ሁኔታ ለመስራት እቅድ ነው ያለኝ፣ ወደፊት ማለት ነው። አይደለም የራሴ እቅድ፣ ሌሎች አርሶ አደሮች በዚህ እርባታ ጠቀሜታ እንዳለው ምክር ሰጥቼ እነሱም በስፋት እንዲሰሩና አካባቢው እንዲለውጡ ፍላጎቴ ነው የሚል ነው ያለኝ። ተሰበሰቡ ግን ደንበኛ በቀበሌ ዘባ አትማጠልነው ተረካቢነ ነው።
በየሳምንቱ እናረከቡ ግን ያልዲ ትላንት አረከብኩ አሁን የተሳፉ ያደግሙና አርፋጃ ያደግሙ ስበሰብኩ ያው አሁን እሱ አባሌ ቤቴ እንዳለችው ያው የእንቁላል ምርት እንደምታውየውና ትላንት ዛሬ ጧት እና ከሰዓት በኋላ የጣሉት ነው ይሄ ባለፈው ሳምንት የጣሉት ትላንት የገበያ ተሰሰር በቀበሌ በግብርናዎች ደረጃ ወረዳ ላይ የገበያ ተሰሰር ተደርጎልን ያለ ምንም ወጪና ውጣውረድ የምናስረክብበት ሂደት ተፈጥሮልናል መዛ እናስረክባለን መዛ የተሸጠው ደግሞ መኖ መግዣና ከቤት የልጆች ስራተ ምግብ በጥሩ ሁኔታ እየተመገብን ያለነው ልዩ ልዩ ፍጆታዎች ከዛ የተረፈ ልዩ ፍጆታዎች እየሸፈንበት እንገኛለን በጣም ጥሩ ውጤታማ የሆንበት ሂደት ነው ያለው አሁን እስከ ሳምንቱ ድረስ ደግሞ የእንቁላሉ አቀማመጥ እንዳይበሰብስ እንዲህ ተደፍቶ ነው መቀመጥ ያለበት የሚለው ትምህርትም የወሰድን መሆኑ በዚህ ለመግለጽ እወዳለሁ አመሰግናለሁ አቶ ጀመረና ወይዘሮ ጉጋለች ቀደም ጀምረን ከድሩ አረባብ ዘዴ ጋር ተያይዞ እስከ እንቁላል ምርት ድረስ ያለው ሂደት ሰፋ ባለ ሁኔታ እየተነጋገርን መጥተናል በዚሁ ቀጥሉበት በተለይ ቀደም ያልከው አስፈቼ የድሩ ስራ እንሰራለን ያልከው ነገር እኛም እንነግዛለን ሙያዊ ድጋፍ ከዚህ በበለጠ ሁኔታ ሰርተ ሌላውን ማስተዳደር አስተማሪ ሆኖ ነገሮች አግኝቻለሁ በኔ ደረጃ አሁን አርሶአደሮች ካንተ የሚወስዱት ነገር ብዙ ነገር ይኖራል ይማራሉ አስፈተን የምንሄድበት ሁኔታ ይፈጠራል ከዚህ ባለፈ እኔም ሌሎች አርሶአደሮች ጋር ደርሼ ለደግፍ ስለሆነ በዚሁ ሸኝታችሁኝ ብሄድ ነው ይሻለውና አመሰግናለሁ ለነበረን ጊዜ ሰላም ለናውን እሺ አርሶአደሮቻችን በአቶ ጨመረ እና በወይዘሮ ቡጋለች ደረጃ ያለውን የእንቁላል ጣይ ድሮ ያረባብ ዘዴ ተመልክተናል በዚህ ብዙ ትምህርት እንዳገኛችሁ ከባህላዊ ያረባብ ዘዴና ከዘመናዊ ያረባብ ዘዴ አንጻር አነጻጽራችሁ የተለየ ነገር በዘመናዊ ያረባብ ዘዴ ላይ የተሻለ ነገር እንዳለና በምርታማነትም በኢኮኖሚ ደረጃውም በመቆጣጠርና አጠባበቅ ደረጃም የተሻለ እውቀት እንዳገኛችሁ ተስፋ አደርጋለሁ እናንተም ይህንን ተሞክሮ ወስዳችሁ በየአንዳንዳችሁ ደረጃ ይህንን እንደምትተገብሩ ተስፋ አደርጋለሁ አርሶአደሮቻችን ከባህላዊ የዶሮ አረባብ ዘዴ ዘመናዊ የዶሮ አረባብ ዘዴ ስንሸጋገር ዘመናዊ ዶሮ ያረባብ ዘዴ እንዴት ነው የምንጠቀመው እንዴት ነው የምንጀምረው የሚለውን ነገር አንደኛ ግንዛቤ ወይም እውቀት ያስፈልጋል መጀመሪያ ላይ ስለ ዶሮ አረባብ ዘመናዊ ዶሮ አረባብ ዘዴ ከዛ በመቀጠል የቦታ መረጣ የዶሮ ቁጥርን መሰረት ያደረገ የቤት አሰራር እና መዋያ ይሰራል ከዛ ባለፈ ደግሞ ለቤቱ ንጽህና የሚሆኑ ቁሳቁሶች እንደነሳጋቱራ ንጹህ ጭድም ከሌላ ንጹህ ጭድ መጠቀም የሚቻልበት ሁኔታ ስለሚኖር ያንን ማዘጋጀትና መኖ አስፈላጊውን መኖ ማዘጋጀት ያስፈልጋል ከዛ ባለፈ የቤት ንጽህናቸውን በአግባቡ መጠበቅ ይኖርብናል ከዚህ ውጭ ያሉት ነገሮች ውጭ ላይ ሰው ሲመጣ ወደ ውስጥ ሲገባ ፉትዋዝ የሚባል ኬሚካል ውስጥ የሚጨመር እግር አስገብተን መግባት እንዳለብን እንድንማር ልናውቅ ያስፈልገናል ማለት ነው እሺ አርሶአደሮቻችን እስካሁን ያለው ነገር በአግባቡ ተካፈላችኋል እስካሁን ስለነበረን ጊዜ እያመሰገንኩ ቀጣይ ይህንን ስራ በእያንዳንዳችሁ ጋር እንደማገኘው ተስፋ በማድረግ በዚህ ቋጫለሁ አመሰግናለሁ